ሰላም ጤና ይስጥልኝ እንደምን አላችሁ እኔ እግዚአብሔር ይመስገን ነኝ በቅድሚያ እንኳን ወደ ሀተታ ቻነል ወደ ፕሮግራማችን መጣችሁ ለሀተታ ቻነል አዲስ የሆናችሁ እንግዲህ ሀተታ ቻነል ማለት ብዙ የታፈኑ እውነቶችን የተደበቁ ሀቆችን የምንገልጥበት የምንመረምርበት አናላይዝ የምናደርግበት ኢንቨስቲጌት የምናደርግበት ማለት ነው ሀተታ ማለት ማተት መመርመር ኢንቨስቲጌት ማድረግ ማለት ነው ብለን እናስረዳለን ልቦና ጦርነቱን የምንፋለምበት መድረክ ነው የአስተሳሰብ ጦርነት የስነልቦና ጦርነት የአእምሮ ትግል የአቋም ትግል ማለት ነው ይሄ ደግሞ ማህበራዊ ፖለቲካዊ ውጤቶች ያሉት ነው ባለው በኢትዮጵያ ማህበራዊ መስተጋብርና ሀሳቤ ላይ እንዲሁም ደግሞ ፖለቲካዊ በሆኑ ውሳኔዎች ላይ ከፍተኛ የሆነ ተጽዕኖ ማድረግ የምንችልበት አንደኛው መግፍኤ ወይንም መንገድ ነው ማለት ነው ስለዚህ ለዚህ ነው በጣም ኢምፖርታንት ነው ይህም ደግሞ ታሪክን ፖለቲካን ማዕከል አድርገን ነው ፍልስፍና በሆነ ክህሎት በሎጂክ በሪዝን እንዲሁም በእውቀት በአመክንዮ በማስረጃ እና በመረጃ ነው ሁሉን ነገር የምናደርገው ኤቪደንስ ይዘን የእሱን ያቀረብን ነው የምንሟገተው ስለዚህ ሀተታ ጥቅሙ በጣም ከፍተኛ ነው ማለት ነው እንዲሁም ከፍተኛ ተደራሽነት እንዲኖረው ሳተላይት ለመውጣት ጥረት እያደረግን ነው በቅርቡ ይከናወናል እሱን እናሳውቃለን ከዛ ተጨማሪ ደግሞ እንግዲህ ስብስክራይብ በማድረግ ቪዲዮዎቹንም ላይክ በማድረግ ከፍተኛ ተደራሽነት እንዲኖረው ማድረግ ይቻላል ሀተታን ለመደገፍ ደግሞ ሁለት ዋንኛ መንገዶች አሉ አንደኛው አሁን እያቀድን ያለ ነው አንድ ሺህ አባላት ያስፈልጉናል እሱን ዘመቻ እንጀምራለን የስነልቦና ትግሉ ለመቀላቀል ሀተታን መደገፍ ያስፈልጋል ስለዚህ በወር አምስት ዶላር ከ99 ሳንቲም ብቻ ነው የሚሆነው ዝቅተኛ እንዲሆን ሁሉም አቅም በፈቀደ ሊያደርገው እንዲችል ነው በተለይ በአሜሪካን ሀገር እንዲሁም በአውሮፓ ለሚኖሩ ነው በወር አምስት ዶላር 99 ሳንቲም ጆይን የሚለውን በመጫን አባል መሆን ይቻላል አንድ ሺህ አባላት ቢኖሩን ብዙ ስራ ለመስራት ያመቸናል እንዲሁም ደግሞ በቀጥታ ቻነሉን ለመደገፍ በተጠቀሰው ስልክ ቁጥር ሰፖርት ማድረግ ድጋፍ ማድረግ ይቻላል እናመሰግናለን አሁን እንግዲህ ቀጥታ ወደ ፕሮግራማችን እንገባለን የዛሬው ስለ አቡነ ሉቃስ አቡነ ሉቃስ የተናገሩት በጣም ወሳኝ የሆነ በጣም ኢምፖርታንት የሆነ መልእክት አስተላልፈዋል እሱ ደግሞ ምንድን ነው የሚለውን እንዲሁም ደግሞ አንድምታውን ምንነቱን ለምን ኢምፖርታንት እንደሆነ ለምን ወሳኝ የሆነ መልእክት እንደሆነ ያስተላለፉት እሱን መመልከት ያስፈልጋል ስለዚ አሁን ቀጥታ ወደ ጉዳያችን ንግባ እንደሚታወቀው አቡነ ሉቃስ እንግዲህ የተናገሩት ንግግር ምንድን ነው የሚለው ቀጥታ አገዛዙን የሚወቅስ አሁን ያለውን የናብይ አህመድን አምባገነናዊ የሆነ አገዛዝ በላዒ ሰብ የሆነ አገዛዝ የሚወቅስ የሚያስጠነቅቅ መንፈሳዊ የሆነ መንፈሳዊ ንቃት ያለው አነጋገር ነው የተናገሩት ወንድ ከሆንክ ወንድ ከሆንክ ጦር ሜዳ ላይ ፋኖውን ተዋጋ እንጂ ንጹሐንን ህፃናትን አትጨፍጭፍ ነው ያሉት ይሄ ማለት እንደሚታወቀው አገዛዙ ከፋኖ ጋር ፋኖ ላይ ያማራው በአማራው ላይ ከፍተኛ የዘር ማጥፋት ስራ ሲሰራ ረጅም ጊዜ ሆኖታል ሆኖም ፋኖ ደግሞ በሽምቅ ውጊያ መከላከያ ተብየውን በኦነጋውያን እዙ ውስጥ ያለውን ሰራዊት እየተዋጋ ሰንብቷል። ፋኖ ከፍተኛ ድሎችን እየተቀዳጀ ቆይቷል ሆኖም ግን እርበን ዋርር እንደሚባለው የከተማ ከተማ ውጊያ እንዳይሆን ከተማዎች እንዳይወድሙ ንጹሃን ሲቪሊንስ ሰለባ እንዳይሆኑ እንዳይመቱ እንዳይጨፈጨፉ ሲል ፋኖ ከተማ ገብቶ ይወጣል እንጂ ከተማ ውስጥ ውጊያ አያካሄድም ሆኖም ግን አገዛዙ ያገዛዙ ሰራዊት የፈሪዱላ እሳቸውም ይሄን እንዳሉት የፈሪዱላ ማለት ፋኖ ጋር እንደመግጠም ፋኖን ህዝብ ፋኖን እንዲጠላ ለማድረግ ሲል ስላቃተው በውጊያ ማሸነፍ ስላቃተው ሲቪሊየን ወይም ንጹሐን ላይ ሄደው ህፃናት ላይ በድሮን ይሄ በአዲስ ቴክኖሎጂ ከላይ ሆኖ ከሰማይ ሆኖ መምታት ጀምሯል ማለት ነው አሁን የቤተክርስቲያን ሚና እዚህ ላይ ምንድን ነው የቤተክርስቲያን ድርሻ ከቤተክርስቲያን የሚጠበቀው ምንድን ነው የሚለውንም አብረን መመልከት አለብን አንደኛ ነገር ቤተ ክርስቲያን በፊት በታሪክ ምን አይነት ድርሻ እንደነበራት ስንመለከት ጥንት ወደኋላ ስንሄድ እንኳን አንድ አገዛዝ ይህንን የራሱን ህዝብ የሚመራውን የሚገዛውን ህዝብ መጨፍጨፍ አይደለም በተለይ ደግሞ ይሄ ክርስቲያናዊ የነበረ መንግስት በነበር ጊዜ እንኳን ሀገር ውስጥ አይደለም ከሀገሩ ውጭ ይጨፈጨፉ የነበሩትን በሌላ ሀገር በጎሬት ሀገር በነበሩ አምባገነን መሪዎች ገዦች ይገደሉ የነበሩን ክርስቲያኖች ይከላከል ነበር ሁለት ምሳሌ መውሰድ ይቻላል እንደውም አንደኛው ላጽባሃ ወይም ንጉስ ካሌብ ማለት ነው በየመን ድሁንዋስ ዩሱፍ ድሁንዋስ የሚባል አይሁድ ንጉስ ክርስቲያኖችን ሲጨፈጭፍ ላጽባሃ ቀይ ባህርን ተሻግሮ ሰራዊት አስከትሎ ተሻግሮ እሱን ወቅቷል ጦርነት ገጥሟል ከሱ ጋር እሱንም ድል አድርጎ አሸንፎ ገድሎ እዛ የነበሩትን ክርስቲያኖች ነፃ አውጥቷል ጎረቤት ይህ በሚሆን ጊዜ ሌላው ክርስቲያናዊ ዓለም በዘመኑ የነበረው አውሮፓና መካከለኛው ምስራቅ ላይ የነበረው ክርስቲያናዊ አለም ይህንን ተግባሩን በማወቅ ላጽባህን እንደ ታላቅ ጻዲቅ ነው የሚያዩት እንደ ታላቅ ጻዲቅ ከዛም በኋላ ከአሁን በፊት እንደገለጽኩት ገዳም ነው የገባው ይህን ካደረገ በኋላ እንዲሁም ደግሞ በሰለሞናውያን በኋላ እንደገና ይህን መንግስት ካስመለሱት አማራ ነገስታት መሃል የተለያዩ ነገስታት በግብፅ ሱልጣኖች ይሰቃዩ የነበሩትን የግብፅ ኦርቶዶክሳውያን እነሱን ነፃ ለማውጣት ተንቀሳቅሰዋል ከሁን በፊት እንደውም እነሱን ሱልጣኑን ማለት ነው እነዚህን ክርስቲያኖች እናንተ ጋር ግብፅ ውስጥ ያሉትን ክርስቲያኖች የማትተዋቸው ከሆነ የምታሰቃዩቸው ከሆነ የምትገሏቸው የምታሳዷቸው ከሆነ እኛ ደግሞ አባይን ሁሉ እንገድባለን እስከ ማለት እንዲሁም ደግሞ እስከ ማስፈራራት የደረሰ የነፃ ውጭነት ሚና ሲጫወቱ የነበሩ መሪዎች ነው የነበሩት እንኳን የራሳቸውን ህዝብ በድሮን ሊጨፈጭፉ ማለት ነው የቤተ ክርስቲያን አባቶችን ደግሞ ስንመለከት እንደነ አቡነ ጴጥሮስ ያሉ ታላላቅ አባቶች የነበሩበት ቤተ ክርስቲያን ነው እንዲሁም ደግሞ ኋላ ስኔ ታላላቅ ጻድቃን እንደነ አቡነ ተክለ ሃይማኖት እንደነ አቡነ ኢየሱስ ሞአ ያሉ ታላላቅ አባቶች የነበሩበት ነው ይህች ቤተክርስቲያን በጣም ትልቅ ስራ የሰሩን ጻድቃን ያየች ናት እንዲሁም ደግሞ እነ አቡነ ሃይማኖት መንግስት አካባቢ ራሱ ትልቅ ሚና የነበራቸው ናቸው ስለዚህ መንግስት ትክክለኛውን ነገር እንዲያደርግ ከእግዚአብሔር ጋር የሚስማማ እንጂ እግዚአብሔር የሚያስቀይም መንፈስ ቅዱስን የሚያሳዝን ስራ እንዳይሰራ መንግስት ከፍተኛ ሚና ሲጫወቱ የነበሩ አባቶች ነው የነበሩት እዚች ቤተክርስቲያን ውስጥ እና አቡነ ጴጥሮስ የቅርብ ዘመን ሰማዕታት ናቸው ሌላው ቀርቶ በደርግ ዘመን በደርግ ዘመን ደርግ ሲመጣ አቡነ ቴዎፍሎስን ገሏል ገድሏቸዋል ደርግ አርመኔ መንግስት ነው የነበረው ጸረ አምላክ ጸረ ፈጣሪ መንግስት ነው የነበረው ሆኖም አቡነ ቴዎፍሎስን ከገደለ በኋላ ወደ ስልጣን የመጡ ሌላ ትልቅ አባት ነበሩ እሳቸው አቡነ ተክለ ሃይማኖት ይባላሉ በደርግ ዘመን የነበሩ ፓትሪያርክ ናቸው አቡነ ተክለ ሃይማኖት በደርግ ዘመን ይምጡ እንጂ ትልቅ የጽድቅ ደረጃ የነበራቸው ናቸው በምግባራቸው በስራቸው አገዛዙን ያወግዙ የነበሩ ናቸው የደርግ መንግስት ህዝብን ሲያሰቃይ ደም ሲያፈስ መንግስትን ያወገዙ ማለትም መንግስትን የተቃወሙ እንዲሁም ደግሞ ያስጠነቀቁ የጾሙ አልበላም ብለው የረሃብ ሁሉ አድማ ያደረጉ ራሳቸውን የጨረሱ አባት ናቸው የነበሩት እንጂ የደርግ ካድሬ ሆነው ወይም ሎሌ ሆነው ቤተክርስቲያንን በመጠቀም የደርግን ፖለቲክስ ለማራመድ የተንቀሳቀሱ አባት አልነበሩ አሁን ያሉት ደግሞ በተቃራኒው አብዛኞቹ ማለት ነው ሁሉንም አይደለም ግን አብዛኞቹ የምናያቸው በጣም የሚያሳዝን ቤተክርስቲያን መንፈስ ቅዱስን በመቃረን የህዝብን ሰቆቃ እነዚህ እረኞች መሆናቸው ነው እንግዲህ እረኞች ሆነው እረኞቹን እረኞች ሆነው በጎቻቸውን የሚበሉ ተኩላዎች ናቸው አሁን ያሉት ይሄ የግል ኃጢአት ጉዳይ አይደለም ማንም ኃጢአተኛ ሌላን ኃጢአተኛ ኃጢአተኛ ሌላ አይችልም እንኳን አባትን ማለት ነው አባቶቻችን ናቸው በስርአቱ መሰረት በህጉ መሰረት ነገር ግን ስራቸውን ደግሞ አይቶ ኮመን ሴንስ ያለው ሰው አይእምሮ ያለው ሰው ጤነኛ የሆነ ሰው ክፉን ከደጉ መለየት የሚችል ሰው መናገር ይችላል ማንም ይሄ ስለ ስለ ስለግለሰብ ኃጢአት አይደለም እያወራን ያለ ነው ከዛ አንፃር ማናችንም ብቁ ሆነን አንገኝም ነገር ግን ምንድን ነው የሚጠበቀው ከአንድ አባት የሚለውን ግን ማወቅ አለብን ግድ ጻዲቅ መሆነ አያስፈልግም ነገር ግን ፈሪ ወይንም ደግሞ የክፉ የሆነ ጸረ ቤተክርስቲያን የሆነ ጸረ ህዝብ እና ጸረ ሀገር የሆነን አገዛዝ የዛ ፈቀላጤ መሆን ደግሞ የዛ ተባባሪ መሆን ደግሞ ይሄ ለየት ያለ ነው ሀጢአትም ሳሆን ወንጀልም ነው ስለዚህ አቡነ ሉቃስ ግን ከነዚህ የተለዩ ሆነው የጽድቅን መንገድ ይዘው የቆሙ ብቸኛ ማለት በሚቻል ደረጃ በዚህ ደረጃ ራሳቸውን የገለጹ ትልቅ አባት ሆኖ ነው የታዩት የተገኙት ይሄ ምክንያቱ ከአሁን በፊት አሁን ከሌ ከሌ ሳንል ያየናቸው አባቶች የሰሩት ስራ እንግዲህ ወይ ማስተዋል አይችሉም። ወይ በንቃተ ሊና ደረጃ በጣም ዝቅ ያለ የአስተሳሰብ ደረጃ ላይ ነው ያሉት ማለት ነው አሊያም ደግሞ ለሆዳቸው ያደሩ ናቸው ማለት ነው ይሄ በጣም የሚያሳዝን ነው እንኳን መንፈሳዊ ሊሆኑ አይደለም ንቁ እንኳ አለመሆን ንቃት ይሄ የአእምሮ ንቁነት ከመንፈሳዊነት በፊት የሚመጣ ነው መንፈሳዊነት በጣም ትልቅ ነገር ነው መንፈሳዊነት ከፍታ ነው የአእምሮ ንቃት ደግሞ የተለየ ነው ማወቅ ነው መረዳት ነው ይሄ ማለት ነገሮችን አይቶ ማስተዋል ክፉንና ደጉን መለየት መቻል ማለት ነው ክፉን ከደጉ መለየት የማይችል ሰው እንዴት ነው መንፈሳዊ ሊሆን የሚችለው እንዴት ነው ይሄ አገዛዝ የሚሰራውን ስራ የሚሰራውን ማፍሰስ ሰይጣናዊ የሆነ ምግባር ሰይጣናዊ አጋንንታዊ የሆነን ተግባር አይቶ መለየት የማይችል ሰው መንፈሳዊ ሊሆን አይችልም ወይንም ደግሞ ከዛ ጋር አብሮ የሚተባበር ሰው ከረከሰ ጋ አብሮ ያለ ያደረ ነው ማለት ነው ስለዚህ መንፈስ ቅዱስ አብሮት ያለ አይደለም ከዛ አንጻር ካየ ነገር ግን ለሀቅ መቆም እንደውም ቅዱስ ጳውሎስ ይላል ፈሪ መንግስት ሰማያት አይገው አይገው ፍርት ለእውነት መቆም ለሀቅ መቆም የማይችል ሰው ለሆዱ ወይንም ደግሞ ለነፍሱ ሳስቶ ለራሱ ፈርቶ ከክፎች ጋር አብሮ የሚቆም ሰው እንዲህ ያለ ሰው መንፈሳዊ ነው ሊባል አይችልም እንኳን ከአባት ከመንፈሳዊያን አባቶች አይደለም እና ከታጋዮች የሚጠበቀው ሀቀኝነት ነው ኢንቴግሪቲ ተአማኒነት ነው ተአማኒነት ከሌለ ሀቀኝነት ከሌለ ኮዝ የለም ትግል የለም የሆነ የምንታገልለት ነገር ያለው ሀቅ ስላለ ነው ፍትህ እንዲኖር ነው ፍትህን የሚጸየፉ ሰዎች እንዴት ነው የቤተክርስቲያን አባት ሊሆኑ የሚችሉት ይሄ በጣም ከባድ ነገር ነው በጣም ከባድ ነገር ነው ስለዚህ የአቡነ ሉቃስ ይህን ማድረግ ለምን ኢምፖርታንት እንደሆነ እንመልከት ከዚህ ከአቡነ ሉቃስ በፊት የተደረጉትን ነገሮች ስናይ በጣም ብዙዎችን አንገት ያስደፋ ነገር ነው ለሃይማኖታቸው ለእምነታቸው ብለው ሲንከራተቱ የኖሩን ሰዎች አንገት ያስደፋ ነገር ነው ሃይማኖታቸውን እምነታቸውን እስኪጠራጠሩ ድረስ ለጠላት በር የከፈተ ነው የኦርቶዶክሳት ቤተክርስቲያንን ልክ በቃ መንፈሳዊት እንዳልሆነች የካሃዲዎች የክፎች ጥርቅም እንደሆነች አድርገው ኦርቶዶክስን የሚጠሉ ሰዎች ፕሮፓጋንዳ እንዲሰሩበት ሁሉ እድል የሰጠ ነው ብዙዎች በእነዚህ ሰዎች ምክንያት ከቤተክርስቲያን እንዲለያዩ ሆኗል ቅስማቸው እንዲሰበር ሆኗል አባት የሚባል ማየት እንዳይችሉ ሆነዋል አይናቸውን እንዲሸፍኑ አድርጓል ብዙዎች ዲስካሬጅድ እንዲሆኑ ተስፋ እንዲቆርጡ ያደረጉ ሰዎች ናቸው እነዚህ የእንትኑ ጊዜ ቤተክርስቲያን ለሁለት ልተሰነጠቅ ነው ተብሎ ተፈርቶ የእነዚህ የኦሮሚያ ቤተክህነት አቀንቃኞች ራሳቸውን በሾሙ ጊዜ ያ የክፉ የሆነ ድራማ በተካሄደ ጊዜ ማለት ነው እነዚህ ሰዎች እነዚህ አባቶች ማቅ ብለው ጥቁር ሲያስለብሱ ሁሉም ኦርቶዶክስ ከነሱ ጋር ቆሞ ማቅ ለበሰ ከስራ የተባረረ አለ የተደበደበ አለ የተገደለ ሁሉ አለ በዚህ እንት ምክንያት ከዛ በኋላ ግን እስከ መጨረሻው ትልቅ ማዕበል ሊነሳ ሊነሳ ነበር ያ ነገር ተካይዶ ቢሆን ኖሮ እስካሁን ይሄ አገዛዝ አይሰነበትም ነበረ ጸረ ኦርቶዶክስ የሆነ አገዛዝ መሆኑ እየታወቀ እነሱ ስልጣናቸው የተነካባቸው ሲመስል ያንን አደረጉ እንጂ ከዛ አልፈው ትክክለኛ የሆነውን ነገር ለማድረግ አልቀጠሉም። መልሰው እነዚህን ነፍሰበላ ሰዎች መልሰው ሲኖዶስ ውስጥ አስገቡ ከዚያ አገዛዝ ጋር ተደራደሩ ተመካከሩ እጅ ለእጅ ተጨባበጡ ይሄ በራሱ ብዙዎችን ቅስም ሰብሯል የብዙዎችን ስቃይ ሰቆቃ ውስጥ ያሉን ሰዎች ቅስም ሰብሯል እንደ በፊቱ ቢሆን እኮ ቤተክርስቲያን እኮ ታቦት አስከትላ ትዘምት ነበረ ቤተክርስቲያን እኮ በፋሽስት ኢጣሊያ ወረራ ጊዜ ቤተክርስቲያን ዘምታለች ታቦት አስከትላ ዘምታለች እንደ እስራኤል የጥንት እስራኤል እንደዚህ አይነት ክፉ አካል ሲወር ያጠቃ ሲመጣ ታቦት እስራኤል ወጥቶ እስራኤል ካህናት እንዲሁም ደግሞ የእስራኤል ሰራዊት አብረው ነው እጅ ለእጅ ከጠላት ጋር ሲፋልሞ ነበረው እግዚአብሔር ደግሞ የእግዚአብሔር መንፈስ እዛ ላይ አድሮ ከነሱ ጎን ሆኖ ሀይል ሆኗቸው ይታገል ነበር እነዚህ ሰዎች ግን ቆመው እያዩ ህዝብ እያስበሉ ያሉ ሰዎች መሆናቸው በጣም ያሳዝናል ቤተክርስቲያን ጣሊያን ወረራ ጊዜ ከዛም በፊት በነበሩ ወረራዎች ታቦት ተሸክማ ታቦትን አስከትለው ሰራዊቱ መንፈሳዊ በሆነ መንገድ ነው ሲዋጋ የነበረው ሲያሸንፍም የነበረው በዛ መንገድ ነው ቤተ ክርስቲያን ከህዝቧ ጎን ቆማ አብራ ዘምታ በዛ መንገድ ነው ድል የነበረው አሁን ግን ቤተ ክርስቲያን ወይም ቤተክርስቲያን በምልአት ሳይሆን አሁን የቤተ ክርስቲያን አመራር የሆኑ አካላት ህዝቡን እያስመቱ ነው ያሉት እጃቸውን አጣጥፈው ኮምፕሊትሊ ከነፍሰበላ ከሆነው አገዛዝ ጋ ቆመው ነው ያሉት ስለዚህ ከዚህ ጉባኤ ውስጥ አንድ ሀቀኛ ሰው አንድ መንፈሳዊ ሰው ተነስቶ ቆሞ ስለ ሀቅ ስለ እውነት መናገሩ አቡነ ሉቃስን በእጅጉን በጣም እናመሰግናቸዋለን ምክንያቱም ፈጽሞ ህዝበ ክርስቲያኑም ተስፋ እንዳይቆርጥ ሀቀኞች አባቶች መኖራቸውን እንዲያውቅ አፈቀላ ጤና ካድሬ ባለበት የእግዚአብሔር የመንፈስ ቅዱስ ታማኝ የሆኑ አባቶችም እንዳሉ ማየት የቻልንበት አጋጣሚ በመሆኑ በጣም ኢምፖርታንት የሆነ ጉዳይ ነው እዚህም ጅጉል ነው የምናመሰግናቸው እሳቸውን ከዚህ በኋላ እንግዲህ ከአሁን በፊት እኔ አንድ ያልኩት ነገር ነበረ አንድ ቃለመጠይቅ ላይ አፕራይዚንግ ወይንም ደግሞ ህዝባዊ ማዕበል ብዙ ሀገራት ላይ ተነስቷል ካሁን በፊት ለምሳሌ አረብ ስፕሪንግ የሚባለው በዚህ በ 2011 አካባቢ ገደማ ተነስቶ የነበረው በዚህ በሰሜኑ አፍሪካ የአረብ ሀገራት ከግብፅ ከቱኒዚያ ምናም ጀምሮ ተቀጣጥሎ የነበረው የህዝብ ማዕበል ቁጣ ነው ያን እንደውም የሚያስነሳው አሁን በእኛ ህዝብ ላይ ከሚደርሰው በጣም ያነሰ ነገር ነው በአንጻሩ ሲታይ ነገር ግን በወቅቱ የአረቡን አለም በጣም ያበሳጨ ለውጥ ፈላጊ የነበረ ህዝብ ስለነበረ በምልአት እንዳለ ህዝቡ ነው የወጣው ትልቅ ማዕበል ነው የተነሳው እንደዛ አይነት ማዕበል በኢትዮጵያ መነሳቱ በጣም ኢምፖርታንት ነው የነበረው ያ ደግሞ የነበረበት እድል ነበረ ይህም ከቤተክርስቲያን ጋር በተያዘ ነው ምክንያቱም እንዲህ አይነት ማዕበል እንዲነሳ ማድረግ የሚችሉት ኦቶሪቲዝ ናቸው በሀገሪት ውስጥ ያሉ ተላላቅ የሚባሉ ተቋማት የእነሱ መሪዎች ናቸው እነሱ ግን እና ደፋር መሆን አለባቸው ለሀቅ ለእውነት የቆሙ የእውነት ለውጥ ፈላጊ መሆን መቻል አለባቸው ስለዚህ ይሄ ክስተት እንዲኖር እድሉ ተገኝቶ ያከሸፉት እነዚህ አባቶች ናቸው ለምድን ያከሸፉት ተስማሙ ተደራደሩ ከአገዛዙ ጋር እጅ ተጨባበጡ ቤተ ክርስቲያንን ሊያፈርስ ከተነሳ ከተንቀሳቀሰ አገዛዝ ጋር ማንጁ በኢትዮጵያ ታሪክ ተደርጎ አይታወቅ በኢትዮጵያ ታሪክ በመላ ኢትዮጵያ ታሪክ ቤተ ክርስቲያንን እንደዚህ በዚህ ደረጃ የደፈረ አገዛዝ ኖረ ያቅ በፍጹም ኖረ እንዲህ አይነት ተግባር እንዲህ አይነት እርኩሰት እርኩሰት ስራን የሰራ አካል ከሱ ጋር ተቀምጦ ተስማምቶ እጅ ተጨባብጦ መለየት በጣም በጣም ተስፋ የሚያስቆርጥ አንገት የሚያስከፋ ነገር ነው ይሄ ትልቅ እድል ነው የነበረው ሁለተኛ በማያዳግም መልኩ ሁለተኛ ቤተክርስቲያንን የሚደፍር ህዝብን ንጹሐንን የሚጨፈጭፍ በማንነታቸው ለይቶ የሚያጠቃ መሪ አገዛዝ በፍጹም ወደ ስልጣን እንዳይመጣ ወደ ቤተ መንግስት እንዳይገባ ማድረግ ትችል ነበር ቤተክርስቲያን ይህን ሚና መጫወት ትችል ነበር ምክንያቱም ቤተክርስቲያን በጣም ትልቅ የህዝብ አካል ሰፊ የሆነ የምእመን ቁጥር ያላት ናት ሁለተኛ ቤተክርስቲያን በምታውጀው አዋጅ የነፍስ ጉዳይ ስለሆነ ህዝቡ እምነት ስላለው ይከተላታል ለዚህም ነው ጥንት ነገስታት ቤተ አስከትለው ነው ዘመቻ ያደርጎ የነበረው ከጠላት ጋር ይዋቁ የነበረው። ቤተ ክርስቲያን ታቦት አስከትላ ጠላትን የሚዋጋውን ሰራዊት አቁርባ ሁሉ ነው ባርካ አናዛ አቁርባ ነበር ወደ ጦር ሜዳ የምትሰደው እንዴት ተብሎ ነው አሁን ያሉ አባቶች ግን አብዛኞቹ ይሄን አገዛዝ ተቀብለው የተቀመጡ ናቸው ከዚህ በላይ ምን እንዲያደርግ ነው የሚጠብቀው ቤተክርስቲያን ለማፍረስ ሞከረ ንጹሐንን ጨፈጨፈ ይሄ በቂ ነው በቃ ከዚህ በላይ ይ ትልቅ ምክንያት ነው ትልቅ ሪዝን ነው ይሄ ከዚህ የከፋ ነገር ምን ቢደረግ ነው የቤተክርስቲያን አባቶች የአባትነትን ሚና እና ሀላፊነት ሊወጡ የሚችሉት ስለዚህ ከዚህ አንጻር እንኳ ሲታይ አቡነ ሉቃስ ትልቅ አርአያ አርአያ ናቸው የአርአያነትን ሚና ነው የተጫወቱት እሳቸውን ብቻ አይደሉም ሌሎችም አባቶች ደግሞ እውነተኛ የቤተክርስቲያን አባቶች ይህንን አይተው እነሱም አቋማቸው እንዲገልጹ ቤተክርስቲያንም መፍትሄ እንድታበጅ ሊመከር ይገባል አንዳንድ ሰዎች በቤተክርስቲያን ስም መናገር አልነበረባቸው የሚል ትችት ሰንዝረዋል ቤተክርስቲያን እንዲትልሃለች ይህን ስራህን ይህን ግፍህን አቁም ብላ ታስጠነቀቃለች የሚል መልእክትን ያስተላለፉት ለምን ራሳቸውን ወክለው አልተናገሩም ለምን ቤተክርስቲያን ወክለው ተናገሩ ብለዋል አንዳንድ ሰዎች ይሄ ግን ስተት ነው ምክንያቱም ቤተክርስቲያን ማለት አንድ ሀገር ውስጥ ያለች አንድ ሲኖዶስ ማለት አይደለም ሲኖዶስ የቤተክርስቲያን መሪ ነው ሲኖዶስ ማለት የቤተክርስቲያን መሪዎች ናቸው አባቶቹ የእነሱ ደግሞ ራስ ፓትርያርኩ ነው ፓትሪያርኩ ደግሞ የሚወክለው ክርስቶስ ነው ማለትም ክርስቶስ በቦታው ተክቶ ተሄደው ጴጥሮስን ቦታ የያዘ ማለት ነገር ነገር ግን ቤተክርስቲያን ሲባል የኢትዮጵያን ብቻ አይደለም አሃት አብያተ ክርስቲያናት አሉ እነዚህ ሁሉንም ቤተክርስቲያን ማለት ነው ስለዚህ በቤተክርስቲያን ፈንታዮን ነገር ሲነገር የቤተክርስቲያን አስተምህሮ እና የቤተ መንፈሳዊነት ታይቶ ነው ከዛ አንጻር ነው የሚነገረው ስለዚህ ያደረጉት ነገር ትክክል ነው እውነተኛዋ ቤተ ማለትም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እንዲሁም አሀት አብያተ ክርስቲያናት አስተምህሯቸው ነው መመሪያ የቤተ ክርስቲያኗ ቤተክርስቲያን ማለት እነዚህ ሁሉ ናቸው እሷናት ቤተክርስቲያን የቤተ ክርስቲያን ራስ ደግሞ ክርስቶስ ነው የክርስቶስ አስተምህሮ የቤተ ክርስቲያን አስተምህሮ ይሄ ነው ከዛ አንጻር ነው ቤተ ክርስቲያን እንዲትልሃለች ተብሎ የሚነገረው እንዴት ሲባል ቤተ ክርስቲያን የንጹሐንን ጭፍጨፋ ታወግዛለች ይሄ የክርስቶስ አስተምሮ የሐዋርያት አስተምሮ ነው ማለትም መግደል ህፃናትን በተለይ ምስኪኖችን ድሆችን መግደል ትልቅ ወንጀል ትልቅ ኃጢአት ነው አንደኛ እሱ ሁለተኛ ነገር ደግሞ ቤተክርስቲያንን ለማፍረስ ጸረ ቤተክርስቲያን የሆነ አካል አገዛዝ ሆኖ መጥቶ ቤተክርስቲያን ለማፍረስ የተንቀሳቀሰ አካል ያ ውጉዝ ነው የተወገዘ ነው ማለትም በቤተክርስቲያን የተቀባይነት የሌለው ስለዚህ ይሄ እንኳ እነዚህ ሁለት ነገሮች እንኳ በቂ ናቸው ስለዚህ ቤተክርስቲያን ይሄንን ስለምታወግዝ የቤተ ክርስቲያን አስተምህሮ ኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስ አስተምህሮ እንደዛ ስለሆነ እሳቸው ቤተ ክርስቲያንን ወክለው መናገራቸው ትክክል ነው እንዲያውም ቤተ ክርስቲያንን ማይወክል ስራ የሰሩት ከዚህ አገዛዝ ጋር ትብብርን የማሳየት ንግግር ያደረጉ አካላት ናቸው ስለዚህ ይሄ ግልጽ መሆን አለበት ከዚህ ውጭ እንደ አንድ መፍትሄ ይሄ ጉዳይ ለሌሎች አብያተ ክርስቲያናት መነገር አለበት መቅረብ አለበት ሌሎች የቤተክርስቲያን ራስ የሆኑ እንግዲህ የግብፅ ቤተክርስቲያን የግብፅ ኦርቶዶክስ ቤተክርስቲያን የአርመን ኦርቶዶክስ ቤተክርስቲያን የሶሪያ ኦርቶዶክስ ቤተክርስቲያን እነዚህ እነዚህ የህንድ የማላንካራ እነዚህ ሁሉ መጥተው የሆነ በዚህ ህዝብ ላይ የሚደርሰውን ነገር እንዲያወግዙ ይህን አገዛዝ እንዲያወግዙ ጥሪ ቢቀርብላቸው በአይነኝ ነ ስለዚህ እዛ ላይ ጥረት ማድረግ ያስፈልጋል ከዛ ውጭ ሌሎች አባቶችም ከስህተታቸው እንዲመለሱ መምከር ያስፈልጋል አሁን አቡነ ሉቃስ እንደ አንድ ምሳሌ የሆኑት ለእኛም ድፍረት እንዳይሆንብን ነው ምክንያቱም በጣም ከባድ ነገር ነው እየተካሄደ ያለው እሳቸውን እንደ ምሳሌ አድርጎ መናገር እንዲቻል መሆኑ ጥሩ ነው ምክንያቱም ማንም አባት ይህንን ወጥቶ ቆሞ የሚናገር በሌለበት አንድ ምእመን ወይም አንድ አማኝ መጥቶ አባቶችን ለማውገዝ አይችልም ይሄም ውግዘት አይደለም አባቶችን የማውገዝ ጉዳይ ሳይሆን ስህተት ነው ይሄ የማስተዋልና ያለማስተዋል ጉዳይ ነው ስለዚህ ስህተት የሆነውን ነገር መናገር ስለሚያስፈልግ ማለት ነው እሳቸው እንኳንም ምሳሌ ሆኑ የአስተዋይነት የመንፈሳዊነት እንዲሁም ሌሎች ደግሞ ይህን ያላደረጉ ደግሞ ምን አይነት ስህተት ውስጥ እንደሆነ ያሉት ማሳያ መሆናቸው ኤግዛምፕል ምሳሌ መሆናቸው በጣም ኢምፖርታንት ነገር ነው አመሰግናለሁ እንግዲህ ሀተታ ቻነልን ተከታተሉ ሰብስክራ አድርጉ ላይክ አድርጉ ተደራሽነቱን በዛ መልኩ ታሳድጉታላችሁ ጆይን የሚለውን ተጭናችሁ ሜምበር መሆን እንዳትረሱ ብዙ ጉዳዮች አሉን እነሱን እንግዲህ ተራ በተራ አንድ ባንድ እያነሳን የስነልቦና ትግሉን እንፋለማለን ማለት ነው ጆይን አድርጉን አባል ሆኑ እናመሰግናለን እንደገና እስከምንገናኝ ድረስ ደና